የአልሸባብ የሽብር ቡድን ለዓመታት ሲያዘጋጃቸው የነበሩትን ኢትዮጵያዊ ዜግነት ያላቸው ወጣቶችን ጨምሮ የሌሎች ሀገራት ዜጎችን አካቶ ነበር የሀገርን ድንበር ዘልቆ ገብቶ የነበረው። ይሁንና የሽብር ቡድን ኢትዮጵያ ተዳክማለች ብሎ የወሰደ የተሳሳተ ትንተና በአጭር ጊዜ ቡድኑ እንዲደመሰስ አድርጎታል። ከመደምሰስ የተረፉት የአሸባሪ ቡድኑ ያሰለፋቸው በርካታ ወጣቶችም ምርኮኛ ለመሆን ተገደዋል። ከምርኮኞቹ መካከልም ኢትዮጵያውያን ይገኙበታል። ከሀዲያ ዞን ሻሾጎ ከተባለ አካባቢ የሽብር ቡድኑ እንደተቀላቀለ የሚናገረው ወጣት መሐመድ ሱልጣን በሃይማኖት ትምህርት ሰበብ በጥቅማ ጥቅም በመደለል የሽብር ቡድኑ እንደተቀላቀለ ይናገራል። ያስገቡኝ ያለኝ ሌላ ቦታ፣ እሱ የሚያወራው ሌላ ቦታ፣ ስራው ሌላ ቦታ፣ ሌላ ነገር እዛ አስገባኝና ዝም ብሎ እኔ ጨናነቃለሁ፣ እሱ ያጸናኝ እዚህ ቃል ምን ላል። ከዛም በኋላ የት ነው ያለ ነው አልኩት። አሁንማ ያለን ሶማሌ ውስጥ ነው አለኝ። እንዴ ሶማሌ ውስጥ ነው ያልከው? ናይሮቢ አልኩት። ኧረ ችግር የለም እዚህ ነው ጥሩ ቦታ አለው፣ እኔ ለአንተ አስቤ ነው ጠራሁት አለኝ። ያልከው ብዬ ዝም አልኩኝ። ከዛም ቀስ በቀስ ቀስ በቀስ ትላልቅ ሰው መምጣት ጀመረ። ከዛ መጥቶ ምክር ምናምን ይሰጣል፣ ሰላም ይለናል፣ ከዛ የሚያስቸግርም ነገር ይሰጠናል። ከዛም በኋላ አሁን ምን አደረገን? ወደ ጫካ አስገባን። መሐመድ ሱልጣን የሽብር ቡድኑን ተልእኮ በማንገብ ወደ ኢትዮጵያ ስምሪት ተሰጥቶት ቢመጣም ጥቂት ቀናትም እንኳን ሳይዋጋ ሊማረክ ችሏል። በተለይ በሃይማኖት ትምህርት ሳቢያ ከሀገር ውጭ የሚወጡ ወጣቶች በአሳሳች የሽብር ቡድኑ መልማያዎች ጥቅማ ጥቅምና መደለያ ሊታለሉ እንደማይገባም ይገልጻል። አንደኛ ከሀገር ወጥቶ ከሌላ ቃል ሆኖ አገር ማጥፋት ሌላ አዲስ ነገር ነው፣ ከባድ ስህተት ነው። እሱ አንድ። ሁለተኛ ስራውን ትቶ ትምህርትም ሆነ ስራ ሆነ ትቶ ወደ ሌላ ነገር መውጣቱ ራሱ በጣም ከባድ ነው እና በዛውም እናት አባቱን ትቶ መውጣትም ከባድ ጥፋት ነው። የሚወደውን እናት አባቱን ትቶ ወንድሞችን፣ እህቶችን፣ ጓደኞችን ትቶ መውጣት ራሱ ከባድ ጉዳት ነው። ከዚህ በልጣ ጉዳት የለም። ሌሎች ከሀገሪቱ የተለያዩ አካባቢዎች ተነስተው የሽብር ቡድኑን ተቀላቅለው በውጊያ የተማረኩ ወጣቶችም በተለያዩ ማማለያዎች በመደለል ሀገራቸውና ህዝባቸው ላይ ቃታ እንደሳቡ የሚናገሩት ደዋለኒ ለያመኒ የገደዋለኒ ለያመኒ ባርኖት ለኒ ለያመኒ በስልክ ደውለው ነው የጠሩኝ። ሲጠሩኝም ሃይማኖታዊ ትምህርት ትማራለህ ብለው ነው፣ ኬንያ ነው ትምህርቱ ያለው ብለውም ነገሩኝ። በኋላ ደውሎ የጠራኝ ልጅ ትምህርት የለም የውጊያ ስልጠና ነው የምትገባው አለኝ። ለሶስት ወራትም ስልጠናውን ወሰሩ። በመጨረሻም 300 ሆነን ወደ ኢትዮጵያ ድንበር ከመጣም በኋላ ተማርኬያለሁ። ጊያፋቺ ባኑ ፒየታና ኢትዮጵያ አለ። ከዛ ስንመጣ ኢትዮጵያን ተወጋላችሁ ተብለን የታዘዝ ነው። ለምትሰሩ ስራም ብዙ ገንዘብና ጥቅም ታገኛላችሁ ብለውናል። ለጂሃድ እንደምንሄድም ነው ተልእኮ የሰጡን። እኔም ይህ ትእዛዝ ከተሰጣቸው ሰዎች መሀል አንዱ ነኝ። ወደ ውጊያው ከገባን በኋላ ግን ብዙም ሳንቆይ መንግስት ማርኮናል። በዋናነት የሽብር ቡድኑን ተልእኮ አንግበው ወደ ኢትዮጵያ ያቀኑት የቡድኑ አባላት ደግሞ ወደ መሀል ሀገር በመዝለቅ መንግስትን ማፈራረስ ግንባር ቀደም ውጥናቸው እንደሆነ ይናገራሉ። በኃይል ወደ መሀል ገብተን ሀገር እንድናተራምስ ነው የተነገረን። ነገር ግን ከድንበር ተነስተን ገና ብዙም ሳንራመድ ጦርነቱ በአጭር ቀን የተቋጨው፣ ብዙም መዋጋት አልቻልንም። አላማችን ወዲያውን የከሸፈው። ወይነ ልጅ ወጋን ወይነ ለደጋለማ የተሰጠን ተልእኮ ወደ መሀል ሀገር ገብተን ተጽዕኖ በማድረግ መንግስትን ጫና ፈጥረን የበላይነት እንዲኖረን ነው። ከዛ ውጭ ከእኛ እምነት ውጭ ያሉ ኃይሎችን እንድናጠፋን የተነገርን። በሶማሌ ክልል ዋርዴር ዞን የተለያዩ አካባቢዎች የመውረር ሙከራ ያደረገው አልሸባብ የሽብር ቡድን በሀገር መከላከያ ሰራዊት፣ አየር ኃይልና በሶማሌ ክልል ልዩ ኃይል በተወሰደበት የተቀናጀ እርምጃ ሊደመሰስ ችሏል። የቀረውን የሽብር ቡድኑን ሴል የማጥራት ስራም እየተሰራ ይገኛል።